ሰላም ዛሬ አብረን ሜዲቴት እናደርጋለን። ተመሻሽተን ቁጭ እንበልና ሪላክስ እንሁን። ከፈለግን ቁጭ ብለን አለበለዚያ በጀርባችን ጋደም ብለን አይናችንን እንጨፍን። ከዛ የፊታችንን ጥንቻዎች ልብ እንበላቸው። ተሳስረዋል ወይስ? ፊታችንን ዘፍዝፈን ከሆነ ፈገግ እንበል። ስማይል። የሆነ ሀሳብ ነው ፊታችን ያኮማተር። አሁን መስማት ልናቆም ነው ሀሳብ። ስለዚህ ፈገግ በል። ራሳችን ታዘው። ህመም ስሜ እየተሰማችሁ ነው? ጤነኛ ናችሁ? ለሱ ግሬትፉል አመስጋኙ። አሁን ላይ ላላችሁ ነገር እንዳለ ግሬትፉል ሆኑ። እዩት እስቲ ምን ያህል እድለኛ ነን። ምን ያህል እድለኛ እንደሆነን ልብ እንበል። ታሪክ ሲነግረን የነበረው ሀሳባችንን አሁን ትተን ምን ያህል እድለኛ እንደሆነን አሁን ላይ በዚህ ሰዓት በህይወት መኖራችን፣ ሜዲቴት ማድረግ መቻላችን፣ ለሱ ግሬትፉል ነው አመስጋኝ ነው። አትናቁት። ለቤተሰባችሁ፣ ለጓደኛችሁ፣ ለምትወዱት፣ ከቻላችሁም ለምትጠሉት ጥሩ ጥሩ ነገር አስቡላችሁ። ይመቻቸዋል። ይዝላቸው። ሰላም ያገኙ። ህይወት ይግባቸው። ስቃይ አይብዛባቸው። ሰላማቸው ይጨምር። ለእኛም ልክ እንደሱ ጥሩ ጥሩ ነገር ስለ ራሳችን እናስብ። ሰላም ይብዛልን። ጥበብ ይብዛልን። ማስተዋላችን ይጨምር ዘንድ ለራሳችን ጥሩ ጥሩ ነገር እንመኝ። አሁን ሜዲቴት ለምናረጋት ሰዓት የሚጨቀጭቀንን እዚህና እዛ ሩጦ የሚለን ሀሳብ ላለመስማት ትንፋሻችንን ብቻ ልብ ለማለት ክፍተት ለመፍጠር ከኢጓችን ከጨቅጫቂው ከጎትኳቸው ሀሳባችን ክፍተት ለመስጠት እንዘጋጅ። ፈገግ ማለታችሁን እንዳትረሱ። መጀመሪያ እስቲ ማይንዳችንን አእምሯችንን እንታሰብ። ምን እያሰብን ነው? ምንድን ነው አሁን ላይ
በጣም ኢምፖርታንት ነው ይያለን ያለው ምን ማድረግ ኢምፖርታንት እስቲ እንታሰብ ከዛ ኢንቨስቲጌት እናድርግ እውነት አሁን ያስብን ያለው ነገር ሀዴ ቃም ቆየት አይችልም ወይ እውነት አንገብጋቢ ነገር አለ ችግር አለ ውጭ ሰላም አይደለም ምን አለ የሚያስነሳን ነገር ከዚህ ከሜዲቴሽናችን ለራሳችን ጊዜ ከመስጠት የሚያስነሳን ሀሳብ ምን አለ እስቲ እንስማ ምን ያህልስ እውነት ነው እንየው እስቲ ሌላ ጊዜ እንደዚህ ጊዜ ሰጠን ሁሌ እንዳፈናጠረን ነው ስለዚህ ዛሬ እንየው ማንነት የምታስቡትን ነገር ሁሉ ይልበባል ምን ያህል ኢምፖርታንት ነው ምን ያህል አስፈላጊ ነው ምን ያህልስ ጠቃሚ ነው ልብን ባለው እስቲ አስፈላጊ ነው ካላችሁ ያላችሁን ነገር አድርጉ ተነሱ መቆየት የሚችል ከሆነ ግን ልቀቁት አትስሙት አትመኑት እየተመላለሰ ስለሚያስቸግረን አሁን ማንነቱን እንወቅ ከማን ጋር እንደምንፋለም ካወቅ አቴንሽናችንን ትኩረታችንን ትንፋሻችን ላይ እናድርግ አየር ሲወጣና ሲገባ ልብ እንበለው ምንም ነገር አንስማ በሐሳባችን ይመጣ ነገር ትንፋሻችንን እንከተል አየር ሲገባ አየር ሲወጣ አቴንሽናችን ትኩረታችን የአፍንጫችን ቀዳዳ ላይ አድርገን ልብ እንበል ትንፋሽ የእውነት አሁን ላይ እንኑር ትንፋሻችሁን ለመቆጣጠር አትሞክር ጀስ ልብ በሉት ምንም ነገር ቢመጣ አትዘናኩ አትሸወዱ ተሸወዳችሁ ሐሳባችሁ ይዛችሁ ከሄደም መልሱት ወደ ትንፋሻችሁ ከዛ ልብ ማለት ለዘላለም አይደለም ሜዲቴት የምናረገው የተወሰነ ጊዜ ውጤቱን በኋላ የምናየው ነገር ስለሆነ ትንፋሽ ልብ ከማለት ውጭ ለሌላ ነገር ቦታ አትስጥ። የአእምሮ ክፍተት የአእምሮ እፎይታ ማግኛ እሱም ብቻ ካወቅን ይበቃል። ሪዝን አትፈልጉለት። ለምንድነው ትንፋሽ ልብ የሚለው አትበል።
ዝም ብላችሁ ትንፋሽ ልብበል። ጥያቄው የሀሳብ አትስሙት። ለተወሰነ ደቂቃ የትም አላደረሰን ምስከሳ ቸስ ትንፋሽ ልብበል። አይምሯችሁ ክፍተት ስጡ። ለአይምሯችሁ ፎይታ ስጡ። ትንፋሽ ልብ እያለን ነው ወይስ ሀሳብ ይዞን ሄዱ? ሀሳብ ይዟችሁ ከሄደ ተመለሱ። ትኩረታችን ወደ ትንፋሻችሁ አድርጎ የጨቀጨቀን ከሆነ ችግር የለም። ልክ ስትይዙት ተመለሱ ወደ ትንፋሻችሁ። ሀሳብ መጨቅጨቅ ስራው ነው። አትፍረድበት። አሁን ግን ለዚህ ለተወሰነ ጊዜ ኢግኖር አድርጉት፣ ችላ በሉት። ስጨርስ አስባለሁ፣ ስጨርስ እሰማሃለሁ፣ ስጨርስ አምናሃለሁ በሉት። አሁን ግን ትንፋሽ ልብ ለማለት ሞክሩ፣ ይደርሳል። አንገብጋቢው ነገር ይደርሳል። ይኸው እያንገበገበን እዚህ አድርሶ ነው። ምን እንደጠቀመን አናውቅም። ስለዚህ ዛሬ እስቲ ጸጥ አድርገውና ሊያው እያለን ነው። ስለዚህ አትስሙት፣ አትመኑት፣ ለበኋላ አስቀምጡት። ከትንሽ ደቂቃ በኋላ ትሰሙታለች። አሁን ግን ትንፋሽ ልብ እያለ ሀሳባችን በሌላም ነገር ሊመጣ ይችላል። አካካይ ሊሆን ይችላል። አመመኝ ሊሆን ይችላል። አንገብጋቢ ካልሆነ አትስሙት። ትንፋሽ ልብ ብቻ ነው። ለዘላለም አይደለም የምንለው፣ እሱን ብላችሁ አስታውሱ። በጣም ካስቸገራችሁ ወደ ውስጥ አየር ስታስገቡ አንድ፣ ወደ ውጭ ስታስወጡ አንድ፣ ወደ ውስጥ አየር ስታስገቡ ሁለት፣ ወደ ውጭ አየር ስታስወጡ ሁለት፣ እንደዚህ ያላችሁ
እስከ 10 ከዛ ስጨርሱ ድጋሚ ሆነም ካንድ ጀምራችሁ እስከ 10 ትንፋሻችሁ ልብባል። ሳባጭ አታስቀምጥ ሳባጭ ያጃበበ ተስፋ ቆርጦ እንዴት አደርክት ባለማመን ባለመስማት ፋሽ ላይ ብቻ ትኩረት በማድረግ የአይምሮ ክፍተት የአይምሮ እፎይታ ፍጠር። አሁን ሀሳብን ሰምተን የትም አንደርስ፣ ምንም አይለወጥ። ግን ትንፋሽ ልብ ብለን መድቴት አድርገን ብዙ ነገር ለወጣ። ጭቅጭቃ ይቀንሳ፣ ጉትጎታ ይቀንሳ፣ ማንነትን እናውቀዋል። መጨረሻ የሌለው ፋብሪኬሽን እንደሆነ እናውቃለን። እስከምን ሞት እንደምጨቃጭቅ እናውቀን ከአሁኑ ሀሳብን መግራት እንችላለን በሜዲቴሽን። አሁን ግን ሀሳብ ሰምተን ተነስተን ምን ነገር ብናረግ የትም አንደርስም፣ የትም አንደርስም። ሰው ቁጭ ማለት ሀሳብን አለመስማት ነቃት። ሜዲቴሽን ቁጭ ማለት ነው፣ ሀሳብን አለመስማት ነው እንደሚቻል ያሳየን። ሜዲቴሽን መረጋጋትን ያስተምረናል፣ ትዕግስትን ያስተምረናል፣ ቅንነትን ያስተምረናል። መንቀልቀል መራራት ግን ንዴትን፣ ስቃይን፣ ግራ መጋባትን ነው የሚጨምርብን። ቤዛ አይኖረንም፣ አንከር አይኖረንም። ሁሌ እንደተወዛወዝን ስር የለንም። ሜዲቴሽን ስር ይሰጠናል፣ ሩት ይኖረናል። ምንመለስበት ምንቆምበት ነገር ይኖረናል። ሁሌ እዚህ እና እዛ አንራራጥም፣ አንወዛቅም። ለምን? ቁጭ ብለን አየ ነው፣ ታዘብ ነው። ሀሳብ ነው የሚያራርጠን፣ ሀሳብ ነው የሚያቆረጠንጠን። ሰማ ነው ሀሳብን ምንም እየጠቀምን አይደለም። ህይወታችን ላይ አስተዋጽኦ የለው። የህይወታችን ዲስትራክሽን
ቀስ ብለን አይናችንን እንግለጥ።